ለመላው ኢትዮጵያውያንና ኤርትራውያን የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው አደረሳቸው ከአንድ ሀፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሾክተው መረጃዎችን በመረጃ ቀልባችን ሸክፈን መተናል ዋና ዋናዎቹ እናስቀድም ከጎጃም እስከ ወሎ ከባዱ ውጊያ ሲደረግ ሸዋ ላይ ኮማንዶ ተልእኮ ተሰጥቶታል ጀነራሉም ሳይጠበቁ ሰሜን ሸዋ ላይ ተከስቷል። በትናንትና ሁለት ከጎጃሙ መራዊ እስከ ሰሜን ሸዋ እጅግ ከባድ ሲደረግ መዋሉ ታውቋል ወሎ ላይ ከሰሜን እስከ ደብ ወሎ ለቀናት የዘለቀው ከባዱ ጊያ ከወልዲያ ና ቆቦ አካባቢዎች በተጨማሪ በተለያዩ ቦታዎች ላይ መስፋፋቱን የሚገልጹ መረጃዎች ወጥተዋል ዝርዝሩን ትሰሙታላችሁ የፋኖ ኃይሎች ለጀነራሉ መልስ ሰጡ ከወልቃይትም መልስ ተሰጥቷል ፋኖና የወልቃይት ጊዜያዊ አስተዳደር ለህዋቱ ጀነራል ታደሰ ወረደ ማስጠንቀቂያ ሰጥተዋል ፋኖ በወልቃይት ጠገዴ ራያና ላማጣጠለምት ጉዳይ በአለም አቀፍ ሚዲያ በኩል አቋሙን ይፋ ሲያደርግ እነ ኮሎኔል ደመቀ ደግሞ እስከ ሰኔ ሰላሳ ይፈርሳል ስለተባለው አስተዳደር ምንም የምናውቀው ነገር የለም ብለዋል ዝርዝሩን ይዘናል ኤርትራን ያስቆጣው የአሜሪካ ሪፖርት በሻቢያው መንግስት መልስ ተሰጥቶበታል አሜሪካ ኤርትራን ለመክሰስ ሞራል የላትም ሲል ነው ከኤርትራ የተሰማው መረጃ ያረጋገጠው ሰብአዊ መብት ጥሰቶችን በማባባስና ና የኢትዮጵያን ድንበር ተሻግሮ በተፈጸሙ ወንጀሎች በዩናይትድ ስቴትስ አመታዊ የሰብአዊ መብት ሪፖርት የተወቀሰችው አስመራ ውሳኔውን አጣጥለዋለች እነዚህንና ሌሎች መረጃዎችን አካተናል እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው ወደ መረጃዎቹ ናምራ። ከጎጃም ስኮሎ ከባዱ ውጊያ ሲደረግ ጀነራሉ ሸዋ ላይ ተከስተዋል በትላንትና ሁለት ከጎጃም መራዊ እስከ ሰሜን ወሎ እጅግ ከባድ የሚባሉ ውጊያ ሲደረግ መዋሉ ተሰምቷል ጎንደር ላይ በርት ተወሰነበተው ውጊያ እስከ ወልቃ ይጫፍ ተስፋፍቶ በከባድ መሳሪያ የተደገፈ ውጊያ ሲካሄድ መዋሉን የሚገልጹ መረጃዎች ወጥተዋል ወዲህ ደግሞ በሰሜን ሸዋ የአንድ ከተማ ከፍተኛ ባለስልጣን በተፈጸመባቸው ድንገተኛ ጥቃት መገደላቸውን የሚገልጹ ሪፖርቶች ወጥቷል። በስቅለትለት ተደጋጋሚ ውጊያዎች ና በርካታ ሰላማዊ ሰዎች በተገደሉባት መርአዊ ከተማ ላይ ትንቅንቅ ሲደረጉ ውሏል የመርአዊ ውጊያ 200 ገደማ ሰላማዊ ሰዎች ከተገደሉ ኋላ በከተማ የተደረገ እጅግ ከባድ ውጊያ ነው ተብሏል ከባህር ዳር በቅርብ ርቀት ላይ በምትገኘው መርአዊ ከተማ ላይ ከባድ ውጊያ የተቀሰቀሰው ምክትል ጠቅላይ ሲር አቶ ተመስገን በክልሉ መዲና በተገኙበት አጋጣሚ ነው የመርአዊ ውጊያ እስከ ሰዓት ድረስ የዘለቀ ሲሆን ውጊያው ለጊዜው ጋብ ውጥረቱ ግን አልረገበም መርአዊ ላይ የተደረገው የጨበጣ ውጊያ ለሰዓታት ከተካሄደ በኋላ የፋኖ ታጣቂዎች ዛሬ አለቆ ዛሬም ከአካባቢው አለመራቃቸው ነው የሚገለጸው ይበንድ እንዳለ ጎንደር ላይ ከሰሜን እስከ ደቡብ ጫፍ በርትቶ የሰነበተው ውጊያም እስከ ወልቃይ ጫፍ ተስፋፍቶ ትላንት ከባድ ውጊያ ተደርጓል ተመሳሳይ በሰሜንና ወሎ ለቀናት የዘለቀ ከባድ ውጊያ ቦልዲያና ቆቦ አካባቢዎች ባለፈ በተለያዩ አካባቢዎች ላይ ተስፋፍቷል ከትላንት በስቲያ ሰሜን ወሎ ላይ ኮልዲያስ ከቆቦ በርትቶ የሰነበተ ውጊያ በትላንትና ሁለት በሁለቱ ዞኖች አዋሳኝ አካባቢዎች ላይ መስፋፋቱን የተሰማው ይህ በእንዲህ እንዳለ በሰሜን ሸዋ የተሰማራው ኮማንዶ ደግሞ በትላንትና ሁለት በዋና አዛዥ በኩል የግዳጅ ተልእኮ ተሰጥቶታል የኮማንዶና አየር ወለድ እዝ ዋና አዛዥ ሌተናል ጀነራል ሹማ አብደታ በአማራ ክልል ሰሜን ሸዋ ዞን ግዳጅ ላይ የሚገኘውን ኮማንዶ ግንባር ድረስ ተገኝ ተው አቅጣጫ ሰጥተውታል የፋኖ ኃይሎች ለጀነራሉ ከባድ ምላሽ ሰጡ ፋኖና የወልቀት ጊዙ አስተዳደር ለህዋቱ ጀነራል ከባድ ማስጠንቀቂያ ሰጥቷል ፋኖ በወልቀት ጠገዴ ራያና ላማጣጠለምት ጉዳይ በዓለም አቀፍ ሚዲያ በኩል ብቅ ብሎ አቋሙን ይፋ ሲያደርግ በነ ደመቀ የሚመራው አስተዳደር በበኩሉ ሰኔ 30 ይፈርሳል ስለተባለው አስተዳደር ምንም የማውቀው ነገር የለም ብሏል ጌታቸው ረዳ በበኩላቸው ዳግም ለጦርነት የምገብረው ወጣት የለም የሚል አነጋጋሪ አስተየታቸውን ከሰሞኑ ሰጥቷል በፌዴራል መንግስትና በዋት መካከል የውልቀትን አስተዳደር ለማፍረስ የመጨረሻ ያሉትን የጊዜ ቀነገደ ገደብ መቁረጣቸውን ተከትሎ ውጥረቱ አይሏል የህዋትና የፌዴራሉ መንግስት ስምነት ይፋ ያደረጉት የትግራይ ጊዜዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ሲሆኑ በጀነራሉ መግለጫ ላይ የፋኑ ኃይሎችና የውልቀት ጊዜ አስተዳደር ምላሽ ሰጥተውበታል በሁለት ወራት ውስጥ እንደሚፈርሱ ከፌዴራልም ሆነ ከክልሉ መንግስት የተገለ የተገለጸላቸው ነገር እንደሌለ የወልቀ የጠገዴ የራ ያላማጣን የጸለምት አካባቢዎች አስተዳደሮችም ገልጸዋል ለአሜሪካ ድምፅ አስተየታቸውን የሰጡ የአካባቢዎቹ አመራሮች ጀነራል ታደስ ወረር የሰጠው መግለጫ የአንድ ወገን ፍላጎት የተንጸባረቀበት ፕሮፓጋንዳና ለሌላ ደም አፍሳሽ ግጭት መቀስቀስ ምክንያት የሚሆን ሲሉ ተችተውታል ለማንነትና ራስን በራሴ ማስተዳደር ጥያቄዎች በህግና በመር ላይ ተመሰረተ መፍትሄ እንዲሰጥም አመራሮቹ በአጽንወት ጠይቀዋል በተለይ በወልቀ የጠገዴ በኩል ዋትራ ያለማጣ ባህል ከተቆታጠረ በኋላ ንጻነታችንን ዳግም አሳልፈን አንሰጥን በማለታቸው ውጥረቱ አይሏል ይህ በእንዲ እንዳለ የፋኑ አመራሮች በበኩላቸው ህወሀት ተፈናቃዮችን በመመለስ ሰበብ በአማራ ጀገቡ አካባቢዎችን ለመቆጣጠር እያደረገ ባለው እንቅስቃሴ ላይ አቋማቸውን ይፋ አድርገዋል የፋኑ አመራሮች የትግራይ ጊዜ አስተዳደር የአማራ ታጣቂዎች ወደ አካባቢዎችን ባይል ለመቆጣጠር በመሞከር የጦርነት ነጋሪት እየጎሰመ ነው ሲሉ ከሷል ብሏል ሮይተርስ የፋኑ አመራሮች ጀነራል ታደሰ ወረደ ባይል ወደ የትግራይ አካባቢዎች ተፈናቃዎች በቅርቡ እንደሚመለሱ ሰሞኑን መናገራቸውን ትንኮሳ በማለት አጣጥለውታል የፋኑ አመራሮች እንደ ወልቀት ያሉ አካባቢዎችን ባል መቆጣጠር የሚደረጉ እንቅስቃሴዎችንም አንታገስም ማለታቸውን ሮይተርስ ዘግቦታል ጀነራሉ ታጣቂዎችን ተጥቀላ ማስፈታትና ተፈናቃዎችን በቅርብ ሳምንታት ለመመለስ ከስምምነት ተደርሷል ባሉበት መግለጫ ሱሪያ ፌዴራል መንግስቱ ስካውን በይፋ ያለው ነገር የለም ህዋት የወልቀትን ግዚያ አስተዳደር እስከ ሰኔ 30 ለማፍረስ ከፌደራል መንግስት ጋር ስምምነት ላይ ደርሰናል ቢልም እስካሁን በጉዳው ላይ ከፌደራል መንግስት በኩል የተባለ ነገር የለም የአሜሪካ ሪፖርት ኢሳያስን አበሳጅቷል ኤርትራ የዩናይትድ ስቴትስን የሰብ መብት ዓመታዊ ሪፖርትንም ውድቅ አድርገዋለች አሜሪካ እኛን የመውቀስ ሞራል የላትምም ብላለች ሰብዊ መብት ሰቶችን በማባባስና ና የኢትዮጵያን ድንበር ተሻግረው በተፈጸሙ ወንጀሎች በዩናይትድ ስቴትስ አመታዊ የሰብዊ መብት ሪፖርት የተወቀሰችው ኤርትራ ወቀሳውን አጣጥሏለች የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የሀገራትን የሰብአ መብቶች አያዝ በተመለከተ ባለፈው ሳምንት በወጡ አመታዊ ሪፖርት ላይ በኤርትራም ስላለው የመብት አያያዝ ሁኔታ የተካተተውን ሪፖርት በተመለከተ ኤርትራ በሰጠችው ምላሽ የተለመደ ና ለረጅም ጊዜ ተአማኒነት ያጣ የሀሰት ክስ ብለዋለች ዋሽንግተን ዲሲ ከሚገኘው የኤርትራ ኤምባሲ በወጣው መግለጫ ምላሽ የሰጠው የአስመራው መንግስት አሜሪካ ቀድሞውንም በሰብዊና የመንግስት አስተዳደር ሌላውን አለም ልትሰብክ ህጋዊም ሆነ ሞራላዊ መብት አላትን ሲል ጠይቋል ባለፈው ሳምንት የወጣው የአሜሪካ ዓመታዊ ሪፖርት የሰብአዊ መብቶች አያዝ በሚገመግመው ሪፖርት ኤርትራ ከቀደሙት ሪፖርቶች አንጻር የተለየ ለውጥ እንደሌለ አስፍሯል የኤርትራ መከላከያ ወንጀሎች ባለፈው መጋቢት በሰሜን ኢትዮጵያ በነበረው ግጭት የጦር ወንጀሎችን ጨምሮ ግድያ መድፈርና ሌሎች እጾታ ጥቃቶችን መፈጸማቸውን በሀገሪቱ መንግስት የግዳጅ መሰወር ሰቆቃ ጭካን የተሞላበትና ኢሳ በሆነ አያዝ አስቸጋሪና ህይወትን አደጋ ላይ የሚጥል የእስር ቤት ሁኔታ በዘፈቀደ መያዝና ማሰር የፍትህ አካላት ገለልተኛ አለመሆን በፖለቲካ ምክንያት መታገት በሌሎች ሀገራት በሚገኙ ኤርትራ ለሚፈጸም ጭቆናና ሌሎችም የመብት ጥሰቶች ሲል የገለጻቸውን በዝርዝር አስቀምጧል ኤምባሲ ገ ግን ትናንት ባወጣው መግለጫ የሪፖርቱን ይዘት አሰራር ትርክትና ድብቅ ገፊ ምክንያት በማያሻማ መንገድ ይቃወማል ብሏል ሪፖርቱ ከተለመደውና በኤርትራ ላይ ከሚሰነዘረው መራር ወቀሳ ምንም የተለየ ነገር የለውም ሲል ምን ያከለው በኢትዮጵያ ስላለውና በመንግስት ላይ ስለሚካሄደው አመፅና ጦርነት ሪፖርቱ በስፋት መዘርዘሩ አሜሪካ የሚያሳስባት የኤርትራ ህዝብ ደህንነትና የቀጠናው ሰላምና መረጋጋት እንዳልሆነ አሳይቷልም ብሏል ለጂኦፖለቲካ ጥቅም ሲባል የኤርትራን የማይገረሰስ መብት አደጋ ላይ በሚጥልና በቀጠናው ዘላቂ ሰላምና መረጋጋት እንዳይኖር የባይደን አስተዳደርም ለአመታት የነበረውን የአሜሪካ አቋም ዋና ጉዳው አድርጎ ቀጥሎበታል ሲል የአስመራው መንግስት በመግለጫው አክሏል የተወደዳቸው የአንድ ሀፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር መልካም እለተ